ኡፍ ለካ እዚህ ላይ ነኝ፣ ረስቼዋለሁ እኮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድና እየተከበራችሁ ሙይ ቡታጀራ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር አለው አልሐምዱሊላህ ረብል ዓለሚን። ተመስጬ እኮ ረሳሁት፣ ቀረጻ ላይ መሆን ረሳሁት፣ እውነት ረሳሁት። እሺ፣ የምወዳችሁ የማከብራችሁ ማለት ነው፣ አገራችንን ሰላም ያርግልን፣ አገራችንን ሰላም ያርግልን ማለት ነው። ዛሬ የመጣሁት ግን ለምንድን ነው? ምን ሆኜ ነው እንደዚህ የተመሰጥኩት? ግን ምን ሆኜ ነው? ምን ነካኝ? እኔም ልነቅል ነው እንዴ? ኧረ እኔ አልነቅልም፣ አልፈልግም። እሺ፣ ቸሩን ከጎኑ እንሁን፣ ቸሩን እናጠንክረው። ወንድማችን በርታ፣ ጠንክር ብለን ከጎኑ እንሁን። ዋ ተናግር ያለው ትላንትና ሲያለቅስ ቸሩ አለቀሰ፣ እንደዛ ሲያብድ ቸሩ አበደ፣ እንደዛ ሲጠርግ ቸሩ ጠረገ ያልሽ ሁሉ ማለት ነው፣ ዛሬ ላይ መታየት አለብሽ። ዛሬ ላይ ወጥታችሁ መታየት አለባችሁ። የት አላችሁ? የት አላችሁ? ትላንትና ወዳጁ ነበራችሁ ወይስ ጠላቱ? እንግዲህ ያደነቀውም ሊኖር ይችላል። ስለዚህ እኛ እንዲህ እንዲህ ብለን መለየት ሳይሆን ዛሬ ላይ ከጎኑ መሆን አለብን፣ ማበርታት አለብን። እንደ ትልቅ ነገር ላይ እኮ ነው ያገኘ ነው። እውነቴ እኮ ነው። እውነቴ ነው። እውነቴ ነው። ቀልዴ አይደለም። ስለዚህ ከጎኑ መሆን አለብን። የምወዳችሁ የማከብራችሁ ማለት ነው። ቸሩን እናመስግነው። እውነት ትልቅ ነገር ላይ ነው ያገኘ ነው። ህፃናቶቹ እንደዛ ሜዳ ላይ ሲቀሩ፣ መስጊዱ እንደዛ ተሰርቶ 2 ዓመት ነው ከቆመ እንደተናገሩት ማለት ነው። ስለዚህ ከጎኑ ቆመን እሱን ማበርታት አለብን። ማሳፈር የለብንም። አታሳፍሩኝ እባካችሁ እያለ እንደዛ ያለቀሰበት አይኑን ያሳዘነ አያሳዝን? ያሳዝናል። አዎ ያሳዝናል። እና የምወዳችሁ ማለት ነው እውነት ከጎኑ መሆን አለብን፣ ማበርታት አለብን። እኛ መጥፎ ተግባሩን ብቻ አይደለም ይዘን ማሯሯጥ ያለብን። እንዴ ዛሬስ ዛሬስ ይሄ ልጅ እኮ ጥሩ ተግባሩ ላይ ጠንክር ጎበዝ ስንለው ይበልጥ ትልቅ ነገር ላይ እናገኘዋለን። እኛ ሰዎች ስንባል ትንሽ ስንታወቅ ወይም ትንሽ ሲፈምሱ ምንድን ነው የሚያደርጉት? የሆነ የተቸገረ ቦታ ላይ ሲታዩ መታየቱን ሁላም አይፈልገዋሉ። ያንን የሆነ እንደንትን የሚያስቡት አሉ። ቢታዩ እንኳን ወላሂ በዛ ቦታ ላይ ቢገኙ እንኳን በዛ ነገር ላይ ለመታወቅ በቃ ያንን ሰው ሊደነቁ ምናምን ነገር ነው። ስለዚህ ይሄ ልጅ መስጊድ የመሰለ በዛ ቦታ ላይ እውነት በጣም አድርቀን ከጎኑ መሆን አለብን፣ ሁላችንም ማለት ነው። መጥፎ ተግባሩን ሁሉ ቤት ቤታችሁ ማለት ነው። እኔ የለሁበት በዚሁ አጋጣሚ ራሴ ላግል ማለት ነው። እና አበደ ጠረገ፣ ምንድን ነው ያላችሁት? ሌላ ምንድን ነው ያደረገው? ምንድን ነው ያደረገው? ሲያብድ ረሳሁት። ምን ዳረ ምን አረገ ነው ያሉኝ? አይቼዋለሁ እንዴ? ስለዚህ ዛሬ ላይም ከሱ ጋር መገኘት አለባችሁ። ቀልድ አይደለም፣ እውነቴ ነው። ምስኪን ጨውቃ የምር አሳዝነው የነበረ እኮ አሁን ቀሉ ቀልዱ ይደረስበታል። አዳሚሽ ትላንትና እንደነገርኳችሁ ማለት ነው አበደ ስትይ የነበርሽ አበደ ስትል የነበርክ ዛሬ ላይ ቸሩ ተሽሎት ነጥብ ያዙልኝ። ቸሩ ተሽሎት በጥሩ ነገር ላይ አይተነዋል። ያንን መስጊድ ለማሰራት እዛ ቦታ ላይ ተራምዶ ሄዶ እንግዲህ አስቡት። በዚህ ተግባር ላይ አይተነው ጎበዝ ወንድሜ ጠንክር በርታ ከጎንክ ነን ብለን ትልቅ ከዚህ በላይ እሱን ማግኘት አለብን። ማጠንከር አለብን። እውነት ማጠንከር አለብን። እንደዚህ ልላችሁ ነው የመጣሁት ዛሬ። በቃ ከአሁን በኋላ አይመለስም። አቁመዋል። ወዴት ነው ግን የማይመለሰው? በቃ አይታችሁታል እና በቃ ወላሂ እንደዚህ ልላችሁ ነው የመጣሁት። ከጎኑ እንሁን። እውነት ትላንትና አሳዝኖኝ ነበረ ያበደ ጊዜ ማለት ነው። አሁን ላይ ግን በጣም ነው የኮራውብክ።
በጣም ነው የኮራሁብህ ወንድሜ። የምር ጠንክር፣ በርታ፣ ከጎንክ ነን፣ ሁሌም አለን ከጎንክ ማለት ነው። የምወዳችሁና የማከብራችሁ ሙኒ ቡታጅራ ቤተሰቦች ማለት ነው። ቤተሰቤ ካልሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ ተቀላቀልኝ ማለት ነው። በቀጣይ እስከምንገናኝ ቸር ሰንብቱልኝ። ሀገራችንን ሰላም ያደርግልን። ሀገራችን ሰላም ስትሆን እኛም ሰላም እንሆናለን ማለት ነው። በያላችሁበት አላህ ስብሐነ ወተዓላ ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።